سلام ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምን አላችሁልን እልፍኝ የመዝናኛ ሰዓት ላይ ትገኛላችሁ አሁን ደግሞ እልፍኝ የእንግዳ ሰዓታችን ላይ ደርሰናል በዛሬ እልፍኝ የእንግዳ ሰዓታችን እንግዲህ መረጃ ልንሰጣችሁ ነው ከሰሞኑ በባህር ዳር ከተማ ጣና ሐይቅ ላይ ትምህርት ቤት ምክንያት በማድረግ አንድ ዝግጅት ይከናወናል ይህ ዝግጅት ምንድነው እንዴት ታሰበ በሚሉ ሐሳቦች ላይ እንግዳ ጋብዣላችኋለሁ ትግስት ንጉሱ ከለንደን እንኳን ደህና መጣሽ እንኳን ቆየሽኝ አመሰግናለሁ በጣም አክብረሽን ለቃለም ጠይቃችን ፈቃደኛ ሆነሽ ስለተገኘሽልን ጊዜሽንም ስለሰጠሽን አመሰግናለሁ እኔም እጅግ አመሰግናለሁ በጣም ስለጋበዛችሁኝ አንቺንም የስራ ባልደረቦችሽን እጅግ አድርጌ አመሰግናለሁ መልካም እስኪ ትግስት ንጉሱ ማን ነች የሚለውንና ትንሽ ነገር ነበይንና ከዛ በኋላ ዛሬ ወደ አገናኘን ርዕሰ ጉዳይ ደግሞ እንገባለን ትግስት ንጉሱ እባላለሁ የምኖረው ለንደን ነው የሁለት ልጆች እናት ነኝ ሁለት ወንድ ልጆች ባለትዳር በእንግሊዝ ለንደን ውስጥ በኖርኩባቸው ከአመታት ውስጥ የኢትዮጵያን ስፖርትና ባል ፌዴሬሽን በመስረት አንዷ ነኝ እንደገና ደግሞ አራዳ ቲቪ የምትባል ወገን የምታገለግል ቻናል ማለችኝ እንደገና ቲጂኤስ አራዳ ካፌ የሚባል ካፌ ሾፕ ማለኝ ወገንን በማገልገል እንደገና ደግሞ አፕሪሺየሽን አዋርድ በአመት አንድ ጊዜ እናዘጋጀው መልካም የሰሩ ግለሰቦችን ተደብቀው ብዙ የሰሩ ግን የማይታወቁ ግለሰቦችን ወደ መድረክ በማምጣት የምስጋና ምሽት እናዘጋጃለን አሁን ደግሞ በቅርቡ ኢንተርቴንመንት ላይ እየሰራን ያለነው ሙዚቀኞችን እንደ ትንሽ ከተማ ያለውም ህዝብ ዘና እንዲል እሱን እያደረገን እንዴ ተንቀሳቀስኩ ነው ያለውtei ማለት ነው መልካም በጣም ጥሩ ስለዚህ ወደ ባህር ዳር ወደ ሀገርሽ ወደ ያመጣሽ ጉዳይ እንመለስና 70 80 90ዎቹ በዊቱ ባህር ዳር ንገናኝ ብላችኋል ለምንድን ነው የምትገናኙት ምን ጉዳይ ገጠማችሁ በጣም ጥሩ ጥያቄ ነው እንግዲህ እኔ ተወልጄ ያደኩት ጎጃም ነው ደጀን ተረግጄ ማርቆስ ተወልጄ ባህር ዳር ነው ያደኩት እናትና አባቴ ደግሞ መምህሮች ናቸው የሁለት መምህር ልጅ ነኝ አባቴ በተለይ ከ40 አመት በላይ በትምህርት ሚኒስቴር ላይ አገልግሏል እንደ ፖለቲካል መምህርም ሳይንስ መምህርም ዩኒት ሊደርም እንደገና ደግሞ የምስራቅ ጎጃም የምራ ማህበር ሊቀመንበርና መስራች ድርጅት ዋና ጻፊ ነበር በመንግስቱ ኃይለማርያም ጊዜ ማለት ነው እና አባቴ በጣም በመቀለድ እናቴ ደግሞ ሂሳብ መምህር ነች በጣም በኃይለኝነት ነው የምታወቀው ሰው አባቴን በጣም ብዙ ይወደዋል ብዙ ተማሪዎች ይወዱታልና ተማሪዎቹ እስኪ ለምንድን ነው ማሰበስቢን አባቴንም እንደ ስሙን ማስጠራት ይሆናልና ሰበስቢን ከሚል ወደ አሜሪካ የሚኖሩ ጓደኞቼ የሱ ተማሪዎችም እነ ዶክተር ግርማ እነ መሰረት አመራ የሚባሉ እንግዲህ ከነሱ የመጣ ሐሳብ ነው ጥንሳ ሐሳቡ የመጣው ከዚህ በፊትም የጣናን ቦጨን በእንግሊዝና በአሜሪካ የተሰራ $365,000 ያወጣ ቦጨ ለማጥፋት የላክነው ማሽን አለ በዛም በዛም እንግዲህ ብዙ ጥሩ ሪሌሽን ስላለን ከዓለም ደረጃ እስኪ ተማሪዎች እንሰብሰብና እንገናኝ ከቱም ከ30 አመት በላይ ሆኖናል ትምርት ቤት ከቋረጠንና እስኪ ተሰብስበን አገራችንን ምንኛ ምን እንገናኝ ብለን እንዲሁ የመጣ ሐሳብ ነው ታዲያ እንዴት ነው ይሄንን እንግዲህ ሐሳብ መጣ ከዛ በኋላ ተማሪዎችን የማግኘት የማሰባሰብ ሁኔታ እንዴት ጀመረ እሱን እንግዲህ ጀመረው እንዳልኩሽ በፊት የጣናን ቦጨን ጉዳይ በመስራት ባህር ዳር አንድ ላይ እንዲያደርገን ሆኗል ብዙ ሞክረናል አሁን ይሳካ እንግዲህ ወደፊት ደግሞ አሁን ካንቺ በኋላ ይጀምራል ነው ጣናን ቦጨ ላይ በጣም ሰርተናል በዛም ደግሞ በጣም ብዙ የሀገራችን ተማሪዎችን ለመሰብሰብም ጉዳይ አለና ይሄ ነገር እንደምታውቁ ባህር ዳር ደግሞ የቱሪዝም ሀገር ነች እውነት ለመናገር ግን ምን ያህል እንደ አላት ውበትና የተፈጥሮ ሀብት ህዝብ ይመጣል ወይ የሚለው ነገር እኔ ስቲል ዳውት አለኝ ብዙ የሚሰራ ነገር ያለው ይመስለኛል ባህር ዳር ውብ ሀገር ነች በጣም ከተማችን ስለዚህ እንደ ዲያስፖራስ የሚያደርገው ነገር አለ ወይ ብዙ የተማረ ማህበረሰብ አለን ብዙ እውቀት ያላቸው የገንዘብ ባለሀብቶች አሉት ግን ውነት ከተማችን ላይ ኢንቨስት እየተደረገ ነው ወይ እኛስ እንመጣለን ወይ ባህር ዳር እንደው አስበን በአመት አንድ ጊዜም እንኳን ቢሆን እንመጣለን ወይ እና እስኪ ይህንን ኢነርጂ ሰብስበን እንደው ራሳችን ላይ ተገናኝተን ማድረግ የምንችለው ነገር ካለ በተለይ ደግሞ ጣና ሐይቅ ትምህርት ቤት ያው አንጋፋውን የያዘ ትምህርት ቤት ስለሆነ በየአመቱ የተለያዩ ትምህርት ቤቶችን ለመድረስና በአሁኑ ግን ጣና ሐይቅ ትምህርት ቤት ላይ ሄደን እንደው ምናደርገውም ነገር ካለ ቢጀመር ከቢል ነው ብዙ የቆየ ነው በነገራችን ላይ ይሄ ነገር ብዙ አመታትን ቆይቷል ከአራት አምስት አመት በፊት ኮቪድ ሲመጣ አንዱ ሲመጣ ቦጭ ሲመጣ ነገ አመት እያለን እስኪ አሁን እንጀምረው ከሚል አኳያ የመጣ ሐሳብ ነው
من ያክልስ ተማሪዎች ይገኛል ብለ ታስባላችሁ እንደናንተ አሁን ላይ በተለይ ደግሞ በቅርበት እየተንቀሳቀሳችሁ ያላችሁትስ ምን ያክል ትሆናላችሁ አሁን እንደምታቂው ሀገራችን ላይ ያለው ሁኔታ የፖለቲካ ሁኔታ ለክ ያለው ነገር አለ ኢኮኖሚ ዋይዝ ዓለም ደረጃ ላይ በጣም ተመቷል እኛም እየሰጠነው ያወጣንበት በዚያ መት ካል ተጀመረ መቼም አይቀጥልም ከሚል እንደው በሶስት ሶም ይጀምር ብለን የጀመርነው ፕሮግራም ነው ይሄ ፕሮግራም ደግሞ የተጀመረው በዳሳሽ የጥበብ አዘጋጅ እንደገና ደግሞ ነፍ በሚባል የኢቨንትና የ አብዚው ባህር ዳር የሚኖሩ ጎበዝ ጀግና ነው ማለትቸው ነው በተለይ ሄኖክ አዳነ በጣም የሚገርም ልጅ ነው ከነሱ ጋር በመሆን ይሄን ዝግጅት እንጀምረው ተብሎ የተጀመረ ነው ግን አሁን የገቡ ነው ብዙ ልጆች ከአውስትራሊያ ከአሜሪካ ከፈረንሳይ ከአምስተርዳም እየመጡ ነው ያሉት ሶ ዋናው ስራው መጀመሩ ነው የሚቀጥለው መጀመሩ ግን ብዙ ሰው እንደሚመጣ ተስፋ አድርጋለሁ ምክንያቱም ብዙ የባዳ ልጆች በአለም ደረጃ ብዙ እንዳሉ የሶሻል ሚዲያ ላይ ብዙ ጓደኞች ናቸው አቃለኝና ከዛ መጀመር አለበት ከሚል ነው የተጀመረው ስለዚህ በየአመቱ ቀጣይነት እንዲኖረው ታስቦ የተዘጋጀ መርሃ ግብር ነው ማለት ነው በጣም በአመት አንድ ጊዜ ዲያስፖራው መጥቶ የሚረዳውን ረድቶ ከተማው ላይ ማፍሰስ ያለበትን በአለም ደረጃ እየዞርን አይደል እንደኛ ምን ነው ባህር ዳርን የመሰለች ውብ ሀገር ገዳማት አለ ጭሳባ ያለ ስንት ነገር አለ ሰው እነሱ በአመት አንድ የመጥቶ ዲያስፖራ 500 ዲያስፖራ ኢንቨስት ማድረግ ቢችል ከተማችንም ወገናችንም ይረዳል አይደል ሰው ከዛ አቋየ መታሰብ ነው እንግዲህ አሁን ተማሪዎች ትምርታቸውን ሲያጠናቀቁ ተመልሶ የመገናኘት እድሉ በጣም ጠባብ ነው ከዚህ አመት በኋላ ተመልሰን እንገናኝ ከ10 አመት በኋላ ከ20 አመት በኋላ በሚል ያየናቸውም አሉ በጣም ሀይቅም በሌሎች በሀገራችን ክፍልም ያሉ ትምርት ቤቶች ቀጠሮ ይዘው የተገናኙ አሉና እነዚህ የተገናኙ ተማሪዎች ለትምርት ቤታቸው ነገር በማድረግ ውጤታማ ያልሆነ የክላስ ጓደኛቸው ወይም ትምህርት ቤት ጓደኛቸው ቢኖር ለነሱ ድጋፍ ማድረግ የተለያየ ማህበራዊ ጉዳዮችን ሲከውኑ አይተናል። እናንተ በዚህ ጉዳይ እንግዲህ አንቺ ቀደም ሲል ገልጸሽልኛል በዲያስፖራው በኩል ለሀገሩ ዩኒቨርሲቲ በማድረግ አስተዋጽኦ እንዲያደርግ መምጫ ምክንያት እንዲሆነው ብለሻልና ከዚህ በተጨማሪ ግን ለትምህርት ቤታችሁ ለአካባቢው እንዲሁም ደግሞ በተለየ ሁኔታ ያሰባችሁት ነገር ምን አለ እንደ ቋሚ ሆኖ እንደ ተቋም እንደ ማህበር እንደ ተለያየ ነገር ሆኖ ለማስቀጠል ማለት ነው። አዎ እንግዲህ ያው የፕሮግራሙ ሂደትን ብናየው ማለት ሲመለስ ይችላል በየስታስቡኝ ከሱል ጀምር የባህር ዳር ዝግጅት የሚጀምረው ሰኞ ቀን ነው። ሰኞ ቀን የመጀመሪያ ቀን ጧት ላይ ጣና ሐይቅ ትምህርት ቤት እንደምንጎበኘው ጣና ሐይቅ ትምህርት ቤት ስንጎበኝ የድሮ መምህራኖች ይገኛሉ፣ አዲስ መምህራኖች ይገኛሉ። ስለዚህ ለነሱ ፕሮፖዛል አቅርበናል። እሱ ምንድነው ለጣና ሐይቅ ትምህርት ቤት ምን እናድርግ ከዚህ በፊት ያደረግናቸው ነገሮች አሉ። በተለያየ ከነ ዶክተር ሰለሞን ጋር ሆነ የተሰሩ ፕሮጀክቶች አሉ። ግን እኛ ደግሞ 80-90ዎቹ ነው በነግራችን ላይ 90-89 ነበር የኔ ሐሳብ። 70ዎቹ ደግሞ እንዴት ነው እኛን የተረሳችሁ ተብሎ ብዙ ሰዎች ድሮፕ ሊደረጉ ሆነና 70ም ተጨመረ። ሰው 70-89 ነው የሚሆነውና ሰኞ ቀን የጣና ሐይቅ ትምህርት ቤት ጉብኝት ይኖራል። ዛሬ ቆንጆ ታይም ይኖራል በያስባለሁኝ። እዛ ላይ ነው እንግዲህ ምን ፕሮጀክት ተመርጦ 3 ወይ 4 5 ፕሮጀክት እንዲያወጡልንና ከነዛ ውስጥ አንድ ፒክ አርገን ጣና ሐይቅ ትምህርት ቤትን በሚመለከት ልንሰራ ነው የተነጋገርነው። ሰኞ ቀን እንደዛ ነው። ማክሰኞ ደግሞ የገዳማት ጉብኝት ይሆናል፣ ጣና እንጎበኛለን። ከዛ ሮብ ደግሞ የጭስ አባይ ጉብኝት ይሆናል፣ ጭስ አባይ ደግሞ እንሄዳለን። ሐሙስ ደግሞ የባለሳሳት እንዳለ አጠቃላይ ዲያስፖራም እዚህም የሚኖሩ ማህበረሰቦች ከሚመለከተው መስተዳድር ክፍል ጋር ነጻ የሆነ ውይይት ይኖርናል። እንዴት ኢንቨስት እናድርግ፣ ኢኮኖሚ እንዴት ማደግ ይቻላል፣ በተለይ ዲያስፖራው ከተማው ላይ እንዴት ነው ካለ ቢሮክራሲ ሳይበዛ እንዴት ነው ኢንቨስት ማድረግ የሚቻለው የሚለው ነገር ለምንወያይ ነው የሚሆነው። አርብ ቀን ደግሞ ብስክሌት ነው አክቹአሊ አርብ ቀን ኤግዚቢሽን የፎቶግራፍ እና የስዕል ዝግጅት የሚከፈትበት ነው። በጣም የምንወደው እያዩ ይባላል። ከሱ ጋር በሱ ስቱዲዮ ላይ የምንጀምረው ዝግጅት ስለሚሆነው የፎቶግራፍም እንደዚህ የሚታዩ የምንጎበኝበት የመጀመሪያው ቀን የሚከፈትበት ነው። እስከ እሁድ ድረስ ይቆያል እሱ። ቅዳሜ ቀን ደግሞ የባይስክል ጉዞ ይኖረናል ማለት ነው። ረዘም ያለ የአንድ ሰዓት ጉዞ ነው የሚሆነው። ሁላችንም ባይስክል ባህር ዳርና ባይስክልና ዋና መቼም አይለያዩ። እሱ እናረጋለን። ቅዳሜ ቀን እሁድ ደግሞ የምስካናና የራት ግብዣ አለን ማለት ነው። ሰው አንድ ሳምንት የፈጀ ጊዜ ነው የሚሆነው። ለጠየቅሽኝ ጥያቄ ደግሞ ጣና ሐይቅ ትምህርት ቤት እነሱ የሚሰጡንን መርጠን አንድ ፕሮጀክት ለመስራት እሱ ነው ፕላን የተደረገው።
አንድ ቀን ወለት ቀን ያላችኋቸው ነገሮች በሙሉ ማጠቃለል ይችላል በያስባለው ግን የረዘመበት ደግሞ የራስ የሆነ ምክንያት ይኖራል በያስባለው ወለት ነው የረዘመበት ምክንያት አመታዊ ዝግጅት እንዲሆን ስለምናስብ ነው ሰፋ አርገ እንድናየው ነው ለምሳሌ ዝም ብለን ተገናኝተን ብቻ መላየት ይችላል ጓደኞች ሰማኞች ብቻ ብለን እንገናኝ ምንል የራስን ባቾች በነገርሽ ለሰማኞች ናቸው በብዛት የመጡት እሱ ራሱ ቆየ 70ና 90ዎቹ ይታሉ እስካሁን ድረስ 80 ነው በብዛት የመጡት ግን ምንድነው ሰፋ ባለ ቁጥር ሰፋ ያለ ኢንተረስት ያመጣል ሰው ከተማው ላይ ለመምጣት ብዙ ኦፕሽን ይኖራል ከሚል አቋያ ያንድ ሳምንት ዝግጅት ቢሆን ጥሩ ነው ከሚል የታሰበ ነው እና ደሞ እንዳልሽው በአንድ ቀን በሁለት ቀን ዝም ብሎ ተበልቶ ተጠጥቶ ተጨፍሮ ሳይሆን እንደው በቃ ከተማችንም አይተን ከሁሉም ባላንስ የሆነ ነገር አድርገን ስንሄድ ደስታን ይፈጥራል ከሚል አቋያ የታሰበ ነው ትኩረታችሁ ሀገር ውስጥም ያለው ነው በዋናነት ከውጭ ሀገር ሰዎች እንዲመጡ የማድረግ ነው የሚገርምሽ ነገር በኢኮኖሚ አምናለሁ እኔ አንድ ሰው በትምህርትን ውቀትና በኢኮኖሚ ጠንካራ የሆነ ማህበረሰብ አይደለም በግለሰብ ደረጃ ኢኮኖሚ ላይ ጠንካራ የሆነ ሰው በውቀት ላይ ጠንካራ የሆነ ሰው ተፈላጊ ነው አይደል ሶ ተፈላጊ ለመሆን ደግሞ እንደ አንድ ፐርሰን ኢንዲቪጁዋልም እንደ ሀገርም እንደ ክልልም እንደ ከተማም ኢኮኖሚያችን ጠንካራ ከሆነ ተፈላጊዎች ነን በያስባለሁ አሁን ለምሳሌ በብዙ ነገር ኢኮኖሚ እየወደቀ ነው ያለው በባህር ዳር ብቻ ሳይሆን በአጠቃላይ በአለም ደረጃም ትልልቅ ሀያላን ሀገሮች የሚባሉትም እንግሊዝ ሀገር ራሱ በጣም ተዝረክርከዋል ስለዚህ ያን ግን እንደውም ልጅ ተፈላጊ ነን ሰው መጥቶ ከተማችን ለመጎብኘት ብዙ ምሁራን ካለን ብዙ የገንዘብ ሀብት ያላቸው ሰዎች ካሉን እዚህ ኢንቨስት ማይደረግበት ምክንያት ምንድነው ሚሎ ነገር ያሳስበናል አም ሹር ይሄ ነገር ሁሉም ልብ ላይ ያለ ይሆናል እኔ አሁን ኢንቨስተር እዚህ ሀገር ነኝ ለምን ነገር የለኝም ለምሳሌ በኔ ብራሲብ እነሳ ለምን በቃ ተቀድሞ ተነግሮኛል ቢሮክራሲው ከባድ ነው መንግስት ጋር ያለው ችግር የሚባል ነገር ስላለ እኔ አሁን ምንም የሞከርኩት ነገር የለኝም ምንም ነገር የለኝም ስለዚህ ያ ነገር እንዴት ተቆርጦ ይውጣና ከተማችን ላይ ኢንቨስት እናድርግ በኢኮኖሚ ስትሮንግ እንሁን ዶክተሮች ሐኪሞች አሉ ዘመን ነው ጠበቃዎች አሉ ብዙ እውቀት ያላቸው ኢንቨስተሮች አሉ እና እዚህ መጥተው ምን ያድርጉ የሚለው ነው ሶ ቅድም ለጠይቅሽ ጥያቄ ዲያስፖራ ላይ ነው ወይስ ሀገር ውስጥ ምላልሽው መጥተው ኢንቨስት ቢያደርጉ እዚህ የሚኖሩትማ እኮ ለከፋም ለማም ኢንቨስት ያደረጉ የኖሩ ነው አነሰም በዛም ግን ዲያስፖራው ኢንተረስትድ ሆኖ ከተማዬ ላይ ማድረግ ይችላልው ቤት ቢልድ ማድረግ ይችላልው ሆቴል ቢልድ ማድረግ ይችላልው ትምህርት ቤት መስራት ይችላልው ሐኪም ቤት መስራት ይችላልው የሚለው ነገር እንዴት ነው ጋዘር ተደርጎ መስራት የሚችለው ነገር ላይ ቢሰራ ደስ ይለኛል ከሚል አቋያ የመጣ ነው ለመጨረሻ የወደፊት እቅዳችሁን 2000ዎችን ደሞ የማካተት ወደዚህኛው ትውልድ ደሞ የመምጣት ምክንያቱም የእናንተን አርያም የማስረከቡ ሁኔታም መኖር ስላለበት ለሌሎች ደሞ አካባቢዎች ለሚኖሩ ደሞ እንደዚሁ በአንጋፋ በሚባሉ ትምህርት ቤቶች ተምረው የተለያየ አካባቢ የሚገኙ አካባቢያቸውን ትምህርት ቤታቸውን ደሞ መደገፍ እንዲችሉም የእናንተን ተሞክሮም አሁን እንግዲህ ያው ፖለቲካውን ለፖለቲከኞች ተተን እኛ ላይ የምንሰራው ነገር ካለ ይሄ ዝግጅት ስናዘጋጅ ምንም አይነት ከምንም ከፖለቲካ ወይ ከመንግስት አካል ጋር እየሰራን አይደለም ያለነው ይሄ በቃ የባህር ዳር ከተማ ነዋሪዎች ተማሪዎች ጋር በመሰብሰብ ራሳችን ነጻ አድርገን መቀሳቀስ እንችላለን ወይ እድሉ ይሰጠናል ወይ የምንለው ነው በነገርሽ ላይ ይሄን ዝግጅት ለማዘጋጀት ትንሽ ፈተናም ነበረው ኢቭን በኢንዲቪጁዋል እንደኔም እንደ አዘጋጆችም አሁን ባለው ችግር ላይ እንዴት ሆነ የሚል ተቃውሞም ነበረው እውነት ለመናገር አልፈርድም እውነት ነው ግን ደሞ ብንጀምር እና የምንችላትን ፑሽ ብናደርግና የተወሰነ ነገር ማድረግ ብንችል ለከተማችን ጥሩ ነው ከሚል አቋያ ነው የተጀመረውና ቀጣይነት እንዲኖረው ወጣቶችም ደግሞ ገብተው ፖዚቲቭ ይሄን ነገር አይተው እንደው በቃ ያሰብነው ነገር ተሳክቶ ብዙ ነገር ከተማችን ላይ ትምህርት ቤታችን ላይ እንዳልኩሽ ጣና ሐይቅ ነው የመጀመሪያ መረጥነው አንጋፋ ትምህርት ቤት ስለሆነ ነው እንጂ በቀጣይነት ጊዮን ሆቴል የመሳሰሉትን ሁሉንም እየዞርን በአመት አንድ ጊዜ የሚጎበኝበትና የምንረዳበትም እቅድ ነው ያለው በነገርሽ ላይ አሁን ለምሳሌ ጣና ፕሮጀክት አንድ ወስደን በአመት ውስጥ ያልቃል የሚቀጥለው ስንመጣ ደግሞ ጊዮን ከሆነ የጊዮን ደማንድ ፕሮጀክት ወስደን አንድ ያልቃል እንደዚህ ያለን እየተቀባበለን የምንሰራበት ነው ሁሉ ነገር አሁን በሶሻል ሚዲያ ነው የሚሰራው
ሌላ ምንም የተጠቀምነው የለም። እውነት ለመናገር ቲቪ እናንተናችሁ የመጀመሪያ የጋበዛችሁን። ስለዚህ ይህን ታስቦ ፖዘቲቭሊ ታይቶ በቀናዊ መንፈስና በቀናዊ አስተሳሰብ ይህን ነገር እንድንሰራ ነው ማቅረብ ፈልገው። ስለዚህ ዛሬ እንግዲህ ዋዜማው ላይ የምንገኘው ከነገ ከሰኞ ጀምሮ ከ24 እስከ 30 ባለው ጊዜ እንግዲህ መርሃ ግብራችሁን ታከናውናላችሁ። ስለዚህ ምናልባት በተለያየ አጋጣሚ ይህ መረጃ ያልደረሳችሁ ይኖራሉና ቅርብ ቦታ ያሉ ሰዎች ይህን መረጃ ዛሬ ቢሰሙ ነገ የመምጣት እድላቸው ሰፊ ይሆናል እና ጥሪሽን አስተላልፊ። እሺ፣ አመሰግናለሁ በድጋሚ። እንግዲህ ተመልካቾቻችን ይሄንን ዝግጅታችንን ከኛ ጋር ለመሳተፍ ነገ ነው የሚጀመረው ፕሮግራሙ። ስለዚህ በተለይ ደግሞ የድሮ መምህራኖች፣ ምናልባት ያልሰማችሁ የድሮ ተማሪዎች፣ የመጀመሪያ ዝግጅታችን የሚሆነው ጠዋት ጣና ሐይቅ ትምህርት ቤት ሰኞ ቀን በ24 3 ሰዓት ከጠዋቱ ነው የምንጀምረው። ብትገኙልንና ከኛ ጋር ከዛ በኋላ ያለውን ፕሮግራም እዛው ላይ እየተነጋገርን የሚሄድ ሊሆን ስለሚችል ሁላችሁም ብትገኙልን የሰባ የሰማንያ የዘጠና የሚል ደግሞ በሶሻል ሚዲያ በቴሌግራም እና በፌስቡክም ገጽ አለን። እዛም ጋር ተቀላቀሉን እና ይሄን ነገር ያሰብነው ተሳክቶ ደግሞ ከተማችንን ወገኖቻችን የምናግዝበት እኛም ደግሞ የምንገናኝበት ፕሮግራም እንዲሆን እንድታግዙን እና ይህን ፕሮግራም ደግሞ ሼር እንድታደርጉ በአማራ ሚዲያ ስም ጠይቃለሁኝ። አመሰግናለሁ። እኛም እናመሰግናለን ጥሪያችን አክብረሽ ስለመጣሽ። ውድ ተመልካቾቻችን የእልፍኝ እንግዳ ሰዓታችን ላይ ትገኛላችሁ። ቀደም ሲል እንደተመለከታችሁት እንግዲህ 70 80 90ዎቹ በውቢቱ ባህር ዳር እንገናኝ ከ24 እስከ 30 ባለው የሚል ቀጠሮ ይዘዋል የጣና ሐይቅ ነባር ተማሪዎች። ስለዚህ ባህር ዳር ላይ ተገኝተው እንግዲህ በሚኖረው ሳምንት ቆይታ ውስጥ እንግዲህ የተለያዩ መርሃ ግብሮችን ያከናውናሉ። የተማሩበትን ትምህርት ቤት ከመደገፍ ባለፈ ባህር ዳርን በእንግዲህ በኢንቨስትመንቱ የተለያዩ ድጋፎችን ለማድረግ የሚንቀሳቀሳሉ። የዚህን መልካም የሆነ ሀሳብ እንግዲህ ተጋሪ እንድትሆኑ እኛም በዚህ አጋጣሚ ጥሪያችን ማስተላለፍ እንወዳለን። የእልፍኝ እንግዳ ሰዓታችን የዛሬን ይህንን ይመስል ነበር። ሳምንት በተለየ ርዕስ ዳግም የምንገናኝ ይሆናል። እስከ ሳምንት በያላችሁበት ሰላም ሁኑልን። ቸር ያገናኘን። ግድ የላችሁ ምን አናግረው። ቆይ ዛሬ ምን ተገኝቶ ነው ቢለንስ? ምን ነው በጊዜ ሶፋ ላይ ተሰየምክ? ሰልዬ እኛ ነን እዚህ ጋር። እንኳን ደስ አለ ሰለሞን። እንዴ አረ እባክህ ቢያንስ አርቲስት በለው። እንዳትቀየመኝ የጸደይ ባንክ አምባሳደር መሆን የሰማሁት በቅርብ ነው። እንኳን ደስ ያለ። ያው እንደ ታላቅነቴ ጉዳዩ ስለሚያሳስበኝ እኔ ሙሉ ሁኔታውን በቅርበት ተከታትያለሁ። እንኳን ደስ አለ። ከእኛም ከትናንሾቹ ጋር ለብዙ ጊዜ አብሮን የነበረን ባንክ ነው የመረጥከው። ለእኛም ተጨማሪ ማረፊያ ስላገኘን ደስ ብሎናል። ለዛ ነው ወዳጆቼን ሰብስቤ እንኳን ደስ ያለ ልል የመጣሁት። ጸደይ ባንክ የሁሉም ባንክ።